ቅዱስ ፓትርያርኩ መግለጫ ሳይሆን የሰጡት ቃለ መጠይቅ ነው። የግላቸውን ቃለ መጠይቅ ነው የሰጡት። የግላቸውን ቃለ መጠይቅ የመስጠት ደግሞ መብት አላቸው። የትግራይ ህዝብ የኢትዮጵያ እንደ አካል ነው። በተለይ ለኦርቶዶክስ ተዋህዶ ቤተክርስቲያን ምንጩ ነው። መነሻውም ማንኛውም ነገር ከትግራይ ነው። የበለጠ ለቤተክርስቲያኗ አደጋ የፈጠረው የሲኖዶሱ ጻፊ ብፁዕ አቡነ ዮሴፍ የሰጡት ግን በማን ስልጣን የሰጡት ነው? በነገራችን ላይ የጠቅላላ ጉባኤው ሰብሳቢ ቅዱስ ፓትርያርክ ናቸው። የቋሚ ሲኖዶስ ሰባት አባላት ያሉበትም ሰብሳቢ እሳቸው ናቸው። እሳቸው ሳይፈቅዱ ነው ይሄ መግለጫው ራሱ የተሰጠው። እሳቸውን ምንም ነገር ውስጥ እንዳይሳተፉ ለማድረግ ቤተክርስቲያኒቷን ለመምታት የታሰቡ ሴራዎች ናቸው። ፓትርያርኩ ማለት የቤተክርስቲያኒቷ የበላይ ጠባቂ ናቸው። የነበረው አካሄድ ቤተክርስቲያኒቷን ለማፍረስ የተደረገ እኩይ ሴራ ነበረ፣ ከሽፎባቸው። ዋና ዓላማ እሳቸው ለመምታት የተዘጋጁ ናቸው። ፊልሙ ሙሉ ነው ወይ? የተቀነጣጠበ የለውም ወይ? ከህግ ውጭ ነው መግለጫው የሰጡት ብለዋልና መምህር እኔ በጣም ነው ያዘንኩት። ይሄ ነገር ተደጋጋሚ ነው። ከዚህ በፊትም ቤተክርስቲያንን ያዘጉ ሰዎች ናቸው መልሰው ቤተክርስቲያን እንድትከፈት ህዝቡ ሲጮ እንዳላዘጉ ሆኖ የቀረቡት። እባብን በእንጭጩ ነበር መደረግ የነበረበት። የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ ያሬድ የጻፉትን የመሻርና ይቅርታ የመጠየቅ ማን ስልጣን ሰጠው? ተጠያቂ እኮ ነው። መስቀል አደባባይ የአጥቢያ እኮ አይደለም፣ የጠቅላላ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አልፎ ዩኔስኮ የመዘገበው ጉዳይ ነው። ቤተክርስቲያኒቷ ምን አጥፍታ ነው ይቅርታ? ቤተክርስቲያኒቷ ናት ይቅርታ መጠየቅ ያለባት ለፈሰሰባት ደም። ተዋህዶ ቤተክርስቲያን ስደት ላይ ናት። ከማሳደድም አልፎ ስደተኛን የምትቀበል ቤተክርስቲያን ተሳዳጅ ስትሆን ማየት በጣም ሞት ነው። አንዳንድ ባለስልጣናት እጃቸውን ከቤተክርስቲያንና ከፓትርያርኩ ላይ ሊያነሱ ይገባል። አገሪቷ ሰላም እንድትሆን ከተፈለገ ኦርቶዶክስን መንካት የለባቸው። በተለይ የብልጽግና ከፍተኛ አመራሮች ጭምር ቅዱስ ፓትርያርኩንም ወደ መዝለፍ የተሄደበት ሁኔታ ነው። አሻንጉሊት የሆነ ሰው አስቀምጠው እዛ ላይ ቤተክርስቲያኒቷን አሳልፎ እንዲሰጡ ለማድረግ የሚደረገውን ሴራ፣ አሁን ግን ቤተክርስቲያኒቷን ለመበታተን የተደረገ ከፍተኛ ሴራ ነው። ስንት ህዝብ ሲያልቅ ዝም ብለው ስጠሪያቸው እንኳን ሚዲያዎች መግለጫ እንስጥ ስትይ የማይመጡ የአቡነ ዮሴፍ ጊዜ ግን ቀድሞ ይመጣሉ። የቤተ ክርስቲያን ይዞታ ነው የመስቀል አደባባይ። አዎ፣ ከስያሜውም ጀምሮ መስቀል ብሎ ሌላ የለም። እንደ ኤሬቻ የሚከበርበት ቦታ ሲሰጥ ላይ ኢንቨስት የተደረገው የኛስ ብር የለበትም እንዴ? ብፁዕ አቡነ ዮሴፍ ከዛ ቦታ ሊነሱ ይገባል። ሰላም ጤና ይስጥልኝ ውድ የኛ ቴሌቪዥን ተመልካቾቻችን፣ ከየኛ ቴሌቪዥን የየኛ መድረክ ፕሮግራማችን ተጀምሯል። በዛሬው የኛ መድረክ ፕሮግራማችን በወቅታዊ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጉዳይ እናወራለን። እዚህ ስቱዲዮ አንድ እንግዳ ጋብዘንላችኋል። እንግዳችን ሊቀ ትጉሃን መምህር ደረጀ ዘወይንዬ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የገዳማት ታሪክ ተመራማሪና የማህበረ ወይንዬ አቡነ ተክለ ሃይማኖት ወይም ስለ ኢትዮጵያ ዝም አንልም ማህበር ሰብሳቢ ናቸው። መምህር ደረጀ እንኳን ደህና መጡ። እንኳን ደህና ቆያሽ። መልካም። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ገነት አስማማው ነኝ። አብራችሁን ቆዩ። በድጋሚ እንኳን ደህና መጡ። እንኳን ደህና ቆያችሁኝ። መልካም። እንግዲህ እስቲ ከባለፈው ሳምንት ጀምሮ በተለይ እንደው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጉዳይ በወቅታዊ መነጋገሪያ ሆኖ ነበረ። በተለይ ደግሞ በቅዱስ ፓትርያርኩ ቃለ መጠይቅ ከዛ በኋላ የተለያዩ መግለጫዎችም ወጥተዋል እና እስቲ እንደው ከቅዱስ ፓትርያርኩ መግለጫ እንጀምርና እንደው እንዴት አዩት መምህር ደረጀ እርሶ? እንግዲህ የሚያሳዝን ነገር ነው የተፈጸመው። እየተደረገም ያለው አሁንም ያልቆሙ ነገሮች አሉ። የምንጠብቃቸው ናቸው። እንደዚህ አይነት ቤተክርስቲያን ላይ ከባድ ፈተና እንደሚመጣ እንጠብቃለን። ግን እንደዚህ አይነት ቅርጹን ቀይሮ ይመጣል ብለን ግን አልጠበቅንም ነበር እና ቅዱስ ፓትርያርኩ መግለጫ ሳይሆን የሰጡት ቃለ መጠይቅ ነው። የግላቸውን ቃለ መጠይቅ ነው የሰጡት። የግላቸውን ቃለ መጠይቅ የመስጠት ደግሞ መብት አላቸው። ሲኖዶሱን ብሎ አላሉም። ራሳቸው ነው የገለጹት። ወደ ትግራይ ህዝብ አድልተዋል የሚል ነው። ከዚህ በፊትም አልቅሰዋል፣ ብዙ ጊዜ አልቅሰዋል። ዘመኑን እንዴት እንሻገረው ይሆን እያሉ እያለቀሱ የተናገሩበትም ጊዜ አለ እና ለማን ህዝብ በሚያልቅበት ሰዓት ዝም ያሉት ነገር አይደለም። ለትግራይም ህዝብ ደግሞ ለምን አለቀ ቢባል ብለው ቢጮሁም ችግር የለውም። የትግራይ ህዝብ ኢትዮጵያዊ ነው፣ ወያኔ ብለው አይደለም ያሉት፣ የትግራይ ህዝብ ነው እና የትግራይ ህዝብ የኢትዮጵያ እንደ አካል ነው።
በተለይ ለኦርቶዶክስ ተዋህዶ ቤተክርስቲያን ምንጩ ነው መነሻው ማንኛውም ነገር ከትግራይ ነው ቅዱስ ያሬድን ዜማ ምን ወስደው ኮክ አክሱም ላይ 505 ዓመት ተመረጠ የተወለደው ቅዱስ ያሬድን የምናነሳው በርካታ አብራዋ አጽባን ብናነሳው ከዛ ነውና ቢጮህም ችግር የለም የሚያጣላ የሚያከፋፍል ጉዳይም አልነበረም ስለዚህ ከዛ በኋላ የተሰጠው ነገር ነው የበለጠ ለቤተክርስቲያኗ አደጋ የፈጠረው የሲኖዶሱ ጻፊ ብፁዕ አቡነ ዮሴፍ የሰጡት ግን በማን ስልጣን ነው የሰጡት ነው ሲኖዶስ መግለጫ የመስጠት ስልጣን አላቸው ወይ ሲኖዶሱ ሳይያቀው ሲኖዶሱ ተናገሩ ሳይላቸው ሲኖዶሱ ሳይሰበሰብ በነገራችን ላይ የጠቅላላ ጉባኤው ሰብሳቢ ቅዱስ ፓትርያርክ ናቸው የቋሚ ሲኖዶስ ሰባት አባላት ያሉበትም ሰብሳቢ እሳቸው ናቸው እሳቸው ሳይፈቅዱ ነው ይሄ መግለጫው ራሱ የተሰጠው እና ወንጀልም ነው በነገራችን ላይ ወንጀልም ነውና ሳያስፈቅዱ ያንን ማድረጉ ለዓላማቸውም እንዲሳካ ሚዲያዎች ያንን እንዲራገብ መደረጉ የመጣበት ቦታ ትልቅ ፖለቲካዊ አሰራር ነው ከዚህ በፊት ቤተክርስቲያንን ለሁለት ነበር የተከፈለው ግን ዶግማው ቀኖናው አንድ ሆኖ ስደተኛውና እዚ በሚል ነበር አሁን ግን የመጣው ቤተክርስቲያኗን ለመበታተን የተሰራ ሴራ ነው ምክንያቱም እሳቸውን አግልሎ እንደራሴ ለመሾም የሚደረጉ ሩጫዎች አሉ እሳቸውን ምንም ነገር ውስጥ እንዳይሳተፉ ለማድረግ ቤተክርስቲያኗን ለመምታት የታሰቡ ሴራዎች ናቸውና ፖለቲካዊ አካሄድ ያለበት በርካታ ሰዎች እጃቸውን ያስገቡበት አሰራር ነው እንግዲህ ከዚህ በፊት ጃራ ነበር የእስልምናን ንቅስቀሳ በከፍታ ደረጃ ሲያካሄድ የነበረውና ኦሮሚያ እስላሚክ ስቴትን ለማቋቋም ኃይለኛ ንቅስቀሳዎች ነበሩ በነ ጃዋር ቀጥሎ ያ ነገር ሳይሳካ ቀረ ከዛ በኋላ ያለው ሁኔታ ለሁሉ ነገር እንቅፋት አድርገው የሚስሏት እቺን ቤተክርስቲያን ባለውለታዋን ቤተክርስቲያን ስለሆነ እሷን መምታትና መበታተን አለብን በሚል እሳቤ ሩጫዎች እየተቀጠሉ የጥምቀት ቦታዎችን መውሰድ የመስቀል ደመራ የሚተከሉ ቦታዎችን መውሰድ እነዚህ አይነ ነገሮች እየተደረጉ ነው ያሉትና ማህበራትም ህዝቡም አገልጋዩም ከቅዱስ ፓትርያርኩ ጎን በመቆም ሲኖዶሱንኛ ፓትርያርኩን አደረሰ ፓትርያርኩ ማለት የቤተክርስቲያኗ የበላይ ጠባቂ ናቸው የበላይ አባት ናቸውና ቤተክርስቲያኗን የመጠበቅ ዋጋ ከፍለን የመጠበቅ ግዴታ ስላለብን ከቅዱስ ሲኖዶስ ጎን በመሆን አባቶች አንድ ልብ ሆነው ቤተክርስቲያኗን እንዲጠብቁ ስራዎችን እየሰራን ያለነውና የነበረው አካሄድ ቤተክርስቲያኗን ለማፍረስ የተደረገ እኩይ ሴራ ነበር ከሽፎባቸዋል እንደው ምናልባት መምህር እዚህ ላይ እንደው አንዳንድ ሰዎች የሚታችሁት እንደው በቅዱስ ፓትርያርኩ ቃለ መጠይቅ ላይ ማለት ነው ይሄኛው ይበልጣል ይሄኛው ይበልጣል አሉ። ለሳቸው ሁሉ ህዝብ እኮ ላይ አይደለም ወይ ወይ ህዝቤን ታው ህዝቤን ልቀቅ ማለት ይችሉ ነበር ወይ ለምን እንደዛ ውስጥ ገቡ በሚለው ጉዳይ ምናልባት ይሄም እንደ አንድ አው ስለ ኢትዮጵያ ባጠቃላይ ተናግረዋል ኢትዮጵያንም በተመለከተ ሁለተኛ አንዳንድ ቦታ ላይ ያሉት ጭፍጨፋዎች እኮ የሚበልጡትን ታያለሽ እኛ ባለፈው በአርቲስት አጫሉ ሞት ምክንያት በተደረገው ጭፍጨፋ ወደ ምዕራብና ምስራቅ ሀረርጌ ሄደን ነበር ባሌ ሻሸመኔ እነዚህ የነበሩት ቦታዎች ላይ የነበረው ድርጊትና አገዳደሎች ራሳቸው ከሌሎቹ በተለየ ሁኔታ ነበር ጅማ ቃጠሎ ነበር ከጅማው ይልቅ የሚብሰው ያ ነውና የሚብሰው እዚህ ቦታ ላይ ስለሚብስ ለዚህ ቦታ እርዳታ ያስፈልጋል ሄደን ልናጽናና ይገባል ብለን መድበን በሶስት ከፍለን ይሄንበት ሁኔታ አለና ቦታዎች ላይ የሚፈጸሙት ድርጊቶች ከቦታ ቦታ ሊለያይ ይችላል ትግራይ ላይ ጭክ እንደ እሳቸው የተናገሩት አይደል መንግስት ተናግሮ የለም ያቃቢጉ የተፈጸመው ነገር ሌሎች ሚዲያዎች አልተናገሩም ሌላ ሚዲያ ከተናገረው የተለየ ነገር ምንድነው የተደረገው እና ያንን ድርጊት እኮ ለሰባይ መብት ኮሚሽን አቆም ነው ይሄንን እዚህ የተለየ ነገር አድርገው ከዘረኝነት ጋር የተያያዘ ነገር አድርገው አይደለም እየተናገሩ ያሉት ያንን እኮ ሌሎቹ ጳጳሳት ለምን አንን አልተናገሩም ታዲያ እና እኔ ለማያያዝ ስለተፈለገበት ነው እንዳልኩሽ ወያኔ ብለው ቢሉ ኖሮ አዎ ወያኔ ማናችንም እንቃወማለን ኦነግ ሸኔን ማናችንም እንቃወማለን ኦነግ ሸኔ በሚያደርገው ጭፍጨፋ ኢሰባዊ ድርጊት ኦሮሞን ህዝብ ቃል ኮነነን ለምን እንኮነናለን አይወክለው ወያኔ ላደረገውም ጥፋት የትግራይ ህዝብ ሊወቀስ አይገባም ስለዚህ ለትግራይ ህዝብ ኢትዮጵያዊ ነው እግር አጥቦ የሚቀበል ሃይማኖት ታሪክ ባህልን ያቆየ ህዝብ ነውና ስለዛም ቢጮሁ ችግር የለውም ዋና አላማ አሳቸው ለመምታት የተዘጋጁ ናቸው ሁለተኛ ፊልሙ ሙሉ ነው ወይ የተቀነጣጠበ የለውም ወይ ሙሉ ወጥቷል ወይ የሚለውንም ማየት ተገቢ ነውና
ግዜ ታስቦበት በአላማ የተደረገ ነው። እዚህ ጋር መስቀል አደባባይ ላይ ሌላ ጥያቄ ይቀርባል። እዚህ ጋር ሳቸው እንዲናገሩና ታይሙን አዘጋጅተው እርስ በርስ ደመፋሰስ እንዲፈጠር የተሰራ ፖለቲካዊ ስኬራ ነው። ቀድም እንግዲህ የፓትርያርኩ ዋና ጻፊ ብዙ አቡነ ዮሴፍ ከጉጭ ነው መግለጫ እየሰጡት ብሏልና መምህር እንደው ያ መግለጫ ሲሰሙ እንደው ምን አሉ? ምን ተሰማውት? እኔ በጣም ነው ያዘንኩት። ይሄ ነገር ተደጋጋሚ ነው። ከዚህ በፊትም ቤተክርስቲያንን ያዘጉ ሰዎች ናቸው መልሰው ቤተክርስቲያንን እንድትከፈት ህዝቡ ሲጮህ እንዳላዘጉ ሆኖ የቀረቡት እባብን በእንጭጩ ነበር መደረግ የነበረበት። አሁንም እንደዚህ አይነት ነገሮች ነው እየተሰሩ ያሉትና የተሳሰሩ ነገሮችን ታያለሽ። ለምሳሌ አዲስ አበባ ሀገረ ስብከት በመስቀል አደባባይ ጉዳይ ላይ የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ ያሬድ የጻፉትን የመሻርና ይቅርታ የመጠየቅ ማንሰልጣት ሰጠው። ተጠያቂ እኮ ነው። መስቀል አደባባይ ያጥቢያ እኮ አይደለም፣ የጠቅላላ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አልፎ ሚኒስኮ የመዘገበው ጉዳይ ነው። ስለዚህ ማንሰልጣን ሰጥቶት ነው ይቅርታ እንዲጠይቁ የተደረገው። ቤተክርስቲያኒቷ ምን አጥፍታ ነው ይቅርታ? ቤተክርስቲያኒቷ ናት ይቅርታ መጠየቅ ያለባት ለፈሰሰባት ደም፣ ለሞራሏ፣ ለወደመው ንብረት፣ በሃይማኖቱ ምክንያት ለታረደው ህዝብ፣ አንጀቱ ለተዘረገፈው ህዝብ፣ ለተቃጠለው ህዝብ፣ ለካህኑ መንግስት ይቅርታ መጠየቅ ነበረበት እንጂ ቤተክርስቲያን ይቅርታ መጠየቅበት ምንም ምክንያት የለምና ይሄ ራሱ ወንጀል ነው። ማን ወከላቸው? ስልጣን ውሃው ሽቅብ እኮ አይፈስም። ስለዚህ የተሳሰሩ ነገሮች በአላማ የተካሄዱ ነገሮች ነበሩ እና ጥሩ አልነበረም። የተሰራው ስራ ጥሩ አልነበረም። በጣም ሁላችንንም አቃጥሎናል። ለዚህ ነው ማህበራቶች መግለጫዎችን እስከ መስጠት የደረሱት። አካሄዱ ቤተክርስቲያንን የመናድ ከማሳደድም አልፎ ስደተኛን የምትቀበል ቤተክርስቲያን ተሳዳጅ ስትሆን ማየት በጣም ሞት ነውና ሁላችንንም ያስቆጣን አገልጋዩንም ያስጮኸው ጉዳይ ይሄ ነውና በፍጹም በፍጹም የተሰጡት መግለጫዎች የቀረቡት ነገሮች ሁሉ ከቤተክርስቲያን ስርዓት ውጪ የሆነ ነው። ቅዱስ ሲኖዶሱ መርምሮ ይሄንን አፋጣኝ ውሳኔ እንዲሰጥ የሁላችንም ጥያቄ ነው። ወደ ማህበረ ቅዱሳን መግለጫም ብንሄድ እንግዲህ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስደት ላይ ናት ብሎ እንግዲህ ሰፋ ያለ መግለጫ ነው ያወጣው። ያንንስ መግለጫ እንደው እንዴት አዩት እርሶ? እንግዲህ መግለጫውን የሚቃወሙ ሰዎች ቤተክርስቲያኒቷ እንድትፈርስ የሚፈልጉ ወዳደሮች ናቸው። ባንዳዎች የሆኑ ስሟን እየጠሩ እንድትፈርስ የማህበረ ቅዱሳንን የሚቃወሙ እግር ራስ እንከክ የሚሉ ሰዎች ሚዲያ ላይም ታያለሽ። ማህበረ ቅዱሳንን የመቃወም ሞራል የሌላቸው ሰዎች፣ ስብዕና የሌላቸው ሰዎች፣ በገንዘብ የሚሽከረከሩ ሰዎች፣ ሃይማኖት አልባ የሆኑ ሰዎች፣ ሃይማኖት ያላቸው የሚመስሉ ሰዎችን ታያለሽ። ማህበረ ቅዱሳን ከዚህ በፊት ቅዱስ ፓትርያርኩ እኮ ማህበረ ቅዱሳንን ወቅሰው ቀኝ ገዢ ነው ብለው ሁሉ ሲናገሩ ነበረ። ማህበረ ቅዱሳን ቂም ይዞ አይደለም፣ ቤተክርስቲያኒቷን ላድን ብሎ ነው የተነሳው። ትክክለኛ ማህበር የቤተክርስቲያኒቷ የጀርባ አጥንት የሆነ ማህበር ነው። ድክመት የለበትም አይደለም። ማህበሩ እንደ ማህበር ለቤተክርስቲያኒቷ ትልቅ ዋጋ የከፈለ ቤተክርስቲያኒቷን የረዳ በእውቀቱ በገንዘቡ በሙያው እየሰራ ያለ ማህበር ነው። ብቸኛውም ደግሞ በቅዱስ ሲኖዶስ ፍቃድ ያለው ሌሎቻችን በየሀገረ ስብከት ሲሆን፣ ማህበረ ቅዱሳን ግን በቅዱስ ሲኖዶስ ፍቃድ ያለው ማህበር፣ በርካታ ምሁራን ያሉት ማህበር ነው። ይህ ማህበር ለቤተክርስቲያኒቷ ዋና ተከራካሪ ስለሆነ መምታት ይፈልጋሉ እና ማህበረ ቅዱሳን ይውሰድ። ትክክል ነው። ቤተክርስቲያን በሀገሯ ላይ የተሰደደች በዓለም ብቸኛ ሃይማኖት ኦርቶዶክስ ተዋህዶ ቤተክርስቲያን ናት። የሀገር ባለውለታ የሆነችው ኦርቶዶክስ ፊደል ቀርጻል ብቸኛ ኢትዮጵያ በአፍሪካ የራሷ ፊደል ያላት ሀገር እንድትሆን ያደረገች ታቦቷን ያዘመተች ኪነ ጥበብ ኪነ ህንፃን ያቆየች ፍልስፍናን ያቆየች ሳይንስን ያቆየች ዛሬ ሞዛርትን ዓለም ያደጋል ቅዱስ ያሬድን የመሰለ ዜማ የግዕዝ እዝል አራራይ ዜማን የሰጠች ቤተክርስቲያን ስለ ዓለም ድነት የምንጸልይ ቤተክርስቲያን በስርዓተ ቅዳሴ አይተች ተሆነ በእንተ ጸሎተ ቅዱሳን ክፍል ላይ ስለ ወንዞች ውሃ መሙላት ወንዞችን በልካቸውና በወሰናቸው ተሞላ ዘንድ ስለ ወንዝ ውሃ ሙላት እንማለዳለን ብላ የምጸልይ ቤተክርስቲያን ውለቷ ወርቅ ላበደረ ጠጠር እህል ላበደረ አፈር ሆኖ በየቀኑ እየተቃጠለች ነው ያለችው። በየቀኑ እየነደደች ነው። ዜጎቿ አማኞቿ በነፃነት እንዳይንቀሳቀሱ እየተደረገ ነው። ይሄ ነገር በሌላው ሃይማኖት ላይ ተደርጎ ቢሆን ኢትዮጵያ ትኖር ነበር? ካህናት እንደሚታረዱት ሚስቶቻቸው አንጀታቸው እንደሚዘረገፍ ተቆራርጦ እንደሚገደሉት ቢሆን ኖሮ እንደተቃጠሉት አብያተ ክርስቲያናት ብዛት ቢሆን ኖሮ እንደደረሰባት መከራ እንደምትነጠቀው ርስት ቢሆን ኖሮ ይሁን ነበር? ትግስተኛ ቤተክርስቲያን ስለሆነች
በመታገሷ በየጊዜው እየተሰደደች ነው ያለችው እና ብዙ መብቶቿን እንድትነጠቅ አልፎ ተርፎ አሁን ቤተክርስቲያኗን ለመበታተን በሴራ እየተሰራ ያለ ነው ያለው። የውስጥ ባንዳዎችን በመያዝ ህሊና ቢሶችን በመያዝ ትልቅ እንቅስቃሴ እየተደረገ ነውና መንግስት ለዚህ ሁሉ ጥፋት ይቅርታ መጠየቅ መቻል አለበት። እኔ ይሄ አቋሚ ነው። ከዚህ በፊት ማንስቻለሁ በጅጅጋ ላይ በተፈጸመው ነገር መንግስት ይቅርታ መጠየቅ ካሳ መክፈል አለበት፣ ዋስትና መውሰድ አለበት ብዬ በማህበረ ቅዱሳንም በኢኔታ ቲዩብም በተለያዩ ሚዲያዎች አቀርባለሁ። አሁንም መንግስት ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ለደረሰባት መከራ፣ ስደት፣ ስቃይ፣ ሞት፣ እንግልት፣ ንብረት መውደም በይፋ ይቅርታ መጠየቅ መቻል አለበት። ይሄ ታሪካችን ነው፣ በደም እየተጻፈ ያለ ታሪካችን ነውና እውነት ነው። ማህበረ ቅዱሳን የተናገረው የአዲስ አበባ ወጣቶችና ጎልማሶች የማህበራት ህብረት ያወጡትም ጴጥሮሳውያንም ያወጡትም አቋም የሁላችንም አቋም ነው። ቤተክርስቲያን ላይ ያለው መከራ መቆም መቻል አለበት። አንዳንድ ባለስልጣናት እጃቸውን ከቤተክርስቲያንና ከፓትርያርኩ ላይ ሊያነሱ ይገባል። አገሪቷ ሰላም እንድትሆን ከተፈለገ ኦርቶዶክስን መንካት የለባቸውም። በነገራችን ላይ ይኸውልሽ ኦርቶዶክስ ተዋህዶ ቤተክርስቲያን የይሁዲትን 40 ዓመት መከራ አልፋለች። የግራኝን 15 ዓመት መከራ አልፋለች። ነገም ታልፈዋለች። ቤተክርስቲያንን የነኩ ቤተክርስቲያንን እናጠፋለን ያሉ እነሱ ይጠፋሉ እንጂ ቤተክርስቲያን ለዘላለም ትኖራለች። መሰረቷ ጉልላቷ ኢየሱስ ክርስቶስ ነው። ማንንም አያፈርሳትም። መከራው ቢበዛ ለጥቂት ነው። ዲነጋሲ ሊጨልማል። ጨልሞ ግን አይቀርም። የቤተክርስቲያንም ስደት የሚያቆምበት ጊዜ ይመጣል። በእመቤታችንን ጸሎት ላይ ቁስቋም ያን በመንቆምበት ሰዓት ተመየጥ ገሊላ እትዊ ሀገሪኪ የጽጌ ጾም ላይ አይደል አባጽጌ ድንግል ተመየጥ ገሊላ እትዊ ሀገሪኪ ብሎ ይላታል። ለምን ወደ ሀገርሽ ተመለሽ፣ ወደ ቤተሰቦች ተመለሽ። ስደት በቃ። ለምን ስደት በቃ? ሄሮድስ ያሳደድ የነበረው ስለሞተ፣ አሳዳጆች ሞተው ቤተክርስቲያን ደግሞ ወደ ቀደመ ክብሯ እንደምትመለስ ተስፋ አለ። እስቲ ወደ ብፁዕ አቡነ ዮሴፍ መግለጫ ለመልሶትና መምህር፣ እንደው ይህ ሁሉ ምናልባት የቅዱስ ፓትርያርኩም ቃለ መጠይቅ ከወጣ በኋላ መግለጫ ከመስጠት ነገሩን በውስጥ መጨረስ አልተቻለም ነበር ወይ? አይቻልምስ ነበር ወይ? ይህን ተከትሎ ደግሞ የተለያዩ በተለየ ብልጽግና ከፍተኛ አመራሮች ጭምር ቅዱስ ፓትርያርኩንም ወደ መዝለፍ የተሄደበት ሁኔታ ነበር። ይሄንን እንዴት ነው የምትመለከቱት? ሲጀመር ቅዱስ ፓትርያርኩን መዝለፍ የዘለፉ ሰዎች ሊጸጸቱ ይገባል። በተለይ የቤተክርስቲያኗን እንጀራ እየበሉ እንደዛ የሚያደርጉ ሰዎች ሊጸጸቱ ይገባል። ብፁዕ አቡነ ዮሴፍ ቅዱስ ሲኖዶሱ እርምጃ ሊወስድባቸው ይገባል። ወንጀልም ነው የሰሩት፣ ስህተትም ጥፋትም ነው የሰሩት። ምክንያቱም እኛም በፌስቡክ ጽፈን ነበር በውስጥ መነጋገር ቅዱስ በቃ አስቸኳይ ስብሰባም ጠርቶ ስህተት ነው ከተባለ መግለጫ አልሰጡም እኮ ቅዱስ ፓትርያርኩ። መግለጫ የሰጠው ሌላ አካል ነው፣ እሳቸው ናቸው የሰጡት፣ አቡነ ዮሴፍ እንጂ ቅዱስ ፓትርያርኩ እኮ አይደለም የሰጡት። ስለዚህ እኔ በቀጥታ ፌስቡክም ላይ ጽፌ ያለው ብፁዕ አቡነ ዮሴፍ ከዛ ቦታ ሊነሱ ይገባል። ይሄ አቋሚ ነው። ይህንን አቋም ደግሞ በአብዛኛው ህዝብ የሚቀበለው ነው። በአብዛኛው ማህበራት የሚቀበሉት ናቸው። መነሳት አለባቸው። ቤተክርስቲያኒቷን አሳልፈው የሰጡት አንደኛውና ዋነኛው እሳቸው ናቸው። በስልጣናቸው ማንም ሳይፈቅድላቸው ሲኖዶሱ ሳያውቅ ሲኖዶሱ የማያውቀውን ውሳኔ መግለጫ ያስተላለፉት እሳቸው ናቸው። ፓትርያርኩ መች መግለጫ ሰጡ? የቤተክርስቲያን አይደለም ለማለትስ መጀመሪያ ማይሰጡ ቃለ መጠየቅ እኮ ነው ያደርጉት። ቃለ መጠየቁንማ እኮ ፊት ለፊት አድርገዋል። አላደረኩም መች አሉ? የራሳቸውን ነው ታፍኛለሁ ነው እንጂ ታፍነናል አይደለም ያሉ። ካሉ የራሳቸው መብት አላቸው የመስጠት። ለምን ሰጡ ብለሽም ልጠይቅ ማርቼም ቃለ መጠይቅ ለምን ሰጡ? እኔ ነው ቃለ መጠይቅ ለምን ሰጠ ማን ይለኛል? በግሌ ለመስጠት የምፈልገው ነገር የመስጠት መብት ስላለኝ ማለት ነውና፣ ቅዱስ ሲኖዶሱ በሚያደርገው ስብሰባ አንድ ፓትርያርኩ መጠበቅ መቻል አለበት። ሁለተኛ እሳቸውን እንዳይሰሩ አድርገው እንደራሴ ለመምረጥ የሚደረገውን ሴራ አሻንጉሊት የሆነ ሰው አስቀምጠው እዛ ላይ ቤተክርስቲያኒቷን አሳልፈው እንዲሰጡ ለማድረግ የሚደረገውን ሴራ ሊያወግዘውና ሊቃወመው ይገባል። ተግባራዊ እንዳይሆን ሊያደርገው ይገባል። ስለዚህ ከቅዱስ ፓትርያርኩ ጎንም ቅዱስ ሲኖዶስ በመቆም ቤተክርስቲያኒቷን ሊያፈራርሱ የመጡትንም የውጭንም የውስጥንም ኃይል ከምዕመኖቿ ከማህበራት ጋር ከሰንበት ትምህርት ቤት ጋር ከሁሉም ጋር በመሆን ሊሰራና ሊጠብቅ ይገባል። ይሄ ከባድ ወጀብ ነው የመጣው። ይህንን አንድ ሆነን ነው መሻገር የምንችለው። እንደ ቀላል የምታልፊ አይደለም። እንዲህ በቃ ተውት ተውት የምትዩ የጎረቤት ጥል አይደለም። ይሄ እንዳልኩሽ ቅድም
ባለፈው ለሁለት ነበር የተከፈለው ግን ቅዱስ ሲኖዶስ ዶግማውን ቀኖናውን ሳልሻረ እዛም ቅዳሴው እዚህም ቅዳሴው አንድ ነበር አባቶች መስቀላቸው አንድ አሁን ግን ቤተክርስቲያኒቷን ለመበታተን የተደረገ ከፍተኛ ሴራ እየተሰራለውና ቅዱስ ሲኖዶስ ከበፊቱ በበለጠ ተክቶ አባቶችን በገዳ ያለቀሱ ስለዚህ ቅድስት ቤተክርስቲያን ህልውናዋን ለናስከብር የሚገባን ሰዓት ነው አሁን ኃይለኛ ውጊያ ላይ ነው ያለነው ውጊያው ደግሞ ከሰው አይደለም ስጋና ደም ካለው ሰው ሳይሆን ከአጋንንት ጋር ነው ውጊያችን ስጋ ለበስ የሆኑ አጋንንቶች ሰይጣን በእድሜ የሚበልጣቸው አጋን ሰዎች ቤተክርስቲያኒቷን ለማፈራረስ ትልቅ ስራ እየሰሩ ነው ያለው እንግዲህ ብዙ ጊዜ እንደሚነሳው በአዲስ አበባ ሀገረ ስብከት ላይ የተለያዩ ጥያቄዎች እነሳሉ ቅዱስ ፓትርያርኩም እንዳሉ ደግሞ ታፍኛለሁ እስከማለትም ደርሰዋልና እንደው ከጎናቸው ሰው የለም ማለት ነው ይሄን አምረረው እስኪናገሩ ድረስ ምንድነው የሚያመለክተው ይሄ ግን ምንድነው መምህር ደረጀ አሁን እንግዲህ የገና ዳቦ የሆኑበትም ጊዜ አለ እዛኛው ወያኔዎች በጣም ያስቸግሯቸው ነበር ወደዛ እንዲሄዱ በዚህ በኩል ደግሞ የነሱ ተቃዋሚ እንዲሆኑ ያስቸግሯቸው ነበርና ፓትርያርኩ በማከል ተጨንቀዋል ብዙ ነጻነትም አልነበራቸውም አንዳንዴ ጠባቂዎቻቸው አጠገባቸው ያሏቸው ሰዎች እስከማሰርና ማስደንገጥ ስነ ልቦና ተጽኖ ለማምጣት ብዙ ነገሮች ተደርጓቸዋልና ሰው እንደሌላቸውን ብለው ማን ይሄንን ያደረጉት ግን ሰው ልጆች እንዳሏቸው ማህበራቶች ወጥቶኮ አሳዩ ፓትርያርኩ ልጆች ስለሆኑ እኮ ነው ማህበር ቅዱሳን የቤተክርስቲያን ልጆች ስለሆኑ እኮ ነው ማህበር ቅዱሳን ያንን መግለጫ ይሰጡት የአዲስ አበባ ወጣቶችና ጎልማሶች ማህበራት ህብረት እኮ ከዚህ በፊት እኮ በትግራይ በወያኔና በእንተን የተፈጠረው ለማስተረቅ እኮ ጥረት አድርጓል ደብዳቤውን እኮ ጽፈዋል አማራ ክልል ጽፈዋል ለትግራይ ጽፈዋል ለጠቅላይ ሚኒስትር ጽፈዋል ለማስተረቅ ብዙ ጥረው ነበር ሰላም እንዲመጣ ይሄ ጦርነቱ ሳይጀመር አልተሳካላቸው በቃ አባቶቻችን ካልተሳካላቸው እኛ ልጆች ደግሞ እንሞክር ብለው እኮ ሰጥተው መግለጫውን እኮ ሰጥተዋል ግን አልሆነም ስለዚህ አሁን ያለው ሁኔታ ምንድነው ኢትዮጵያን መጠበቅ አለብን ቤተክርስቲያንን መጠበቅ አለብን ምክንያቱም ቤተክርስቲያን ስትፈርስ ኢትዮጵያ ትፈርሳለች ኦርቶዶክስ ተዋህዶ ቤተክርስቲያንን ማፍረስ ኢትዮጵያን ማፍረስ ነው የሚል እሳቤ የሚያላቸው ሰዎች አሉና ስንት የሚያንገበግብ ጉዳይ ላይ ዝም ብለው ስንት ህዝብ ሲያልቅ ዝም ብለው ስጠሪያቸው እንኳን ሚዲያዎች መግለጫ እንስጥስቲ የማይመጡ የአቡነ ዮሴፍ ጊዜ ግን ቀድሞ ይመጣሉ ለማናጋት ነበር የታሰበው ሴራ ግን ከሸፈ ለምን ቤተክርስቲያንን የሚጠብቅ አምላክ አይተኛም አያንቀላፋም ስለዚህ የነበረው እንቅስቃሴ ጥሩ ያልነበረ ጸያፍ የሆነ በታሪክም ተመዝግቦ የሚቀመጥ ስራ ነበር የተሰራው በእግዚአብሔር ቸርነት በመቤታችን ምልጃ በቅዱሳን ጠባቂነት ዘወትር መላእክት በሚረቡባት ቅድስት ቤተክርስቲያን በረከታቸው ደርሶን ቤተክርስቲያኗ ግን ምንም አልወጭም ወደፊትም ምንም አትሆንም አሁን የበለጠ አነቁን ነካክተው የተኛውን በሬ አደረጉት አውሬ እንደሚባለው ማለት ነው በጣም ስለበዛ አሁን ሁላችንም ወደ አንድነት በመሄድ ቤተክርስቲያናችንን መጠበቅ መቻል አለብን ይሄን ብቻ ሳይሆን የቤተክርስቲያን መብት የተወሰደባት ሁሉ እንዲመለሱ ጥረት እናደርጋለን በቃ አይደለ ይሄ ብቻ አይደለም በቃ በዝምታ የማናልፋቸው በርካታ ነገሮች አሉ በዝምታ የማናልፋቸው ትግስትም ልካለ በመስቀል አደባባይ ጉዳይስ ያለውት አመለካከት ምንድነው የቤተክርስቲያን ይዞታ ነው የመስቀል አደባባይ አው ከስያሜውም ጀምሮ መስቀል ብሎ ሌላ የለም የቤተክርስቲያን ይዞታ ነው የራስ ብሩ ነው በነገራችን ላይ ራስ ብሩ ሜዳም ይባል ነው ቤተክርስቲያን እኮ ብዙ ነገሮቿን ተነጥቃለች በደርግ ጊዜም ተወስዶባታል በኢህአዴግ ጊዜ ተወስዶባታል በየጊዜው መከራ የመጣባት ነው ያለውና የመስቀል አደባባይ ቦታ የራሷ ፕሮጀክትም አላት ኮዛ ቦታ ላይ ለታለማ ያሰበችው ፕሮጀክትም አላት በመስቀል አደባባይነቱ አንዳንዶቹ በጣም ያሳዝነው እዛ ጋር ኳስ የሚራገጡበት ምንም ዘፋኞች የሚያደርጉበት ምን ታደርግ ተወስዶባት እሷ በአመት አንድ ብቻም ደመራ እንድታደርግ ተደረገ ማይ ተሰጣት የይዞታ ማረጋገጫ ቢሰጣት ኖሮ እኮ ህግ አውጥታ ለማታልመታ ስራውን ተሰራ ነበር በተነጠቀችበት ሁኔታ ላይ ሌሎቹ ሲመጡ ሃይማኖታዊ እንቅስቃሴ እዛ ቦታ ላይ እስከዛሬም ተደርጎ አይታወቅም እና አንዳንዶቹ ከእስልምናም ወገን ያሉት ወይንም ደግሞ ከመንግስትም ወገን አንዳንዶቹን በጣም ያዘንኩባቸው መስቀል አደባባይ ማለት ከብዷቸው አብዮት አደባባይ ሲሉ አፈርኩባቸው ትልቅ ቦታ የሰጧቸው ሰዎች እንደዛ አይደለም እኔ አንዋር መስጊድ ማለት እችላለሁ አከብረዋለሁ ሃይማኖቱን እስልምናን አከብረዋለሁ አላመልከው ማመልከው ራሴ የሆነ ሃይማኖት አለኝ
ነገር ግን መስቀል አደባባይ የሚለውን እንኳን ለመጥራት የተጸየፉ ሰዎች በጣም አሳዛኝና የወረደ አካሄድ ሄዱ። አብዮት አደባባይ ያሉ ሲጠሩ የነበረ ነው። እነሱ ስላሉ ምንም አትሆንም። ፀሐይ ቆሻሻ ላይ ትወጣለች፣ ንጹም ላይ ትወጣለች። ቆሻሻ ላይ ስለወጣች አትቆሽሽም ፀሐይ። መስቀል አደባባይ ስላላለው መስቀል አደባባይ ክብሩን አያጣ። ስለዚህ ይዞታ የቤተክርስቲያን ለቤተክርስቲያን መንግስት ሊሰጥ ግዴታ አለበት። ከዚህ በፊት ጥያቄዎችም ቀርበዋል እኮ። የጃን ሜዳ ጃንሆይ ሜዳ ነው፣ የቤተክርስቲያን ነው፣ ሊሰጥ ይገባል። እዛም ላይ ቤተክርስቲያኗ የራሷ የሆነ ፕሮጀክት አላት፣ ልትሰራ ትችላለች። እና ለእስልምና ለወንድሞቻችን እኮ ሌላ ቦታ ለምንድን ነው የማይሰጣቸው አደባባይ? የታደሉ ሀገራት እኮ አዲስ ከተማ ይመሰረታሉ፣ አደባባይ መስጠት እኮ አይደለም። ኢትዮጵያ ብቸኛዋ እኮ እየፈረሰች የምትሰራ ሀገር ኢትዮጵያ ናት። ኦልድ ሲቲ የሌላት ሀገር ግብጽ እንኳን ኦልድ ሲቲ አላት። ኢየሩሳሌም ኦልድ ሲቲ አለ። አውሮፓ ስቴጅ ኦልድ ሲቲ አለ። አዲስ ከተማ መመስረት የሚቻልበት ሀገር ላይ መሬቱ ሳይጠበን ምንድነው እሱ አደባባይ? ለነሱም እኮ አደባባይ ሰጥቶ ኢድ አደባባይ የሚባሉ ቢላል አደባባይ የፈለጉትን ይበሉ፣ መብታቸው ነው። እኛ እኮ ስቴዲየም ላይ ከዶክተር አብይ ጋር ስቴዲየሙን አጽድተናል ለነሱ ሊሰግዱበት ክብረ በዓል ሲሆን። ትከባበራለሽ፣ ቤተክርስቲያን ስትሰሪ ተከባብረሽ ነው፣ መስጊድ ሲሰራ ተከባብረሽ ነው፣ በዓል እንኳን አደረሳችሁ ነው የምትባባዩ። ነገር ግን ጥቂት የሆኑ ጥሩ አስተሳሰብ የሌላቸው በምግብ ሰበብ ያንን ቦታ ይዞታነትን ለማድረግና ኢድ አደባባይ ለማድረግ የሚያስቡ ደም እንደሚ እኔ በዛ አጋጣሚ በዓሉ በሰላም መከበሩን አምላኬን አመስግኘዋለሁ። እጅግ ከባድ ደም መፋሰስ ይኖራል ተብሎ ነበር የተጠበቀው። የአዲስ አበባ ወጣቶችና ጎልማሶች ማህበራት ህብረት እግዚአብሔር ይባርካቸው ወንጌሉ ሰራ። ስሜታዊ ሆነው ነበረ፣ ሊወጡ ነበረ። ቃል ሰምተው ማህበራቱ አመራሮች እና ፌበን የወሰዱት አቋም እጅግ የሚያስመሰግናቸው ናቸው። ወጣቱ ቢወጣ ምን እንደሚከሰት አስቢ። ገብቶሻል? ስለዚህ እግዚአብሔር ቸር ነው። የወንድማማቾች ደም መፋሰስ እንዳይኖር አድርጎ የኦርቶዶክሶችንም ልጆች በዓሉን በሰላም ያክብሩ ብሎ ዝም ብሏል። ጥያቄያችን እኛ ቤታችን ውስጥ ያለውን ጥያቄ ቤታችንን እናጽዳ፣ ቤት ጸርቶ ግቢ ይጸዳል፣ አንድ እንሆን። ከዛ ሌሎቹ ጥያቄዎች ሊተገበሩ ግድ ይላል። ሊመለስ የሚገባው መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይዞታ ነው። አንዳንዱ እዛ ቦታ ላይ ኢንቨስት አድርገናል እንዴ? ኢሬቻ የሚከበርበት ቦታ ሲሰጥ ላይ ኢንቨስት የተደረገው የኛስ ብር የለበትም እንዴ? በተለያዩ ቦታ በሚሰራው ላይ የህዝቡ ብር የለበትም እንዴ? ደግሞም ሲያንሳት ነው። እዛ ቦታም ላይ ቢፈስ ሲያንሳት ነው። ቤተክርስቲያን ለሀገር ካደረገችው ውለታ ሲያንሳት ነው። ማንም ሊከፍለው የማይችል ከፍሎ የማይጨርሱት ውለታ ቤተክርስቲያን አቆይታለች። ስለዚህ ፊደል አሁን ማን በገንዘብ ትተመኘዋለሽ? ኩራትን በገንዘብ ትተመኘዋለሽ? ታቦትን አዝምቶ ድል አድርጎ መምጣትን በገንዘብ ትተመኘዋለሽ? ይህ የቤተክርስቲያንን ውለታ ሊያጠፉ በፍጹም አይገባምና እኔ መንግስት ቢፈልግ በመስቀል አደባባይ ላይ የራሴን ፕሮግራም አላደርግም ካለ ሌላ አደባባይ ይሰይም። ለእስልምናም ሌላ አደባባይ መስጠት ይቻላል። ያ ቦታ ግን የኛ ቦታ ነው። አስረግጬ መስነግርሽ የህዝብ አይደለም፣ የመንግስት አይደለም። በዩኔስኮ ስለተመዘገበ ላሊበላ ተመዝግቧል እና መቶ ላሊበላ ላይ ሌሎቹም የፈለጉትን ሊያደርጉት ነው። ምን ማለት ነው? የዩኔስኮ ስለተመዘገበ የህዝብ ነው ማለት ነው? ይዞታነቱን ባለቤትነቱን ያጣል ማለት ነው ያ ነገር? አሁን አንቺ ጨምበላላ ሲባል በዩኔስኮ ሊመዘገብ ይችላል። የት ነው አይምሮሽ የሚሄደው? እሬቻ ሲባል የት ነው የሚሄደው? ይሄ ትግራይ ጋር አሸንዳ ሲባል የትግራይ ሆኖ ግን የኢትዮጵያ ነው የምትይው አይደል እንዴ? የተወሰነ ምግብ እንኳን እኮ ቆጮ ሲባል አንጮቴ ሲባል የነከሌ ግን የኢትዮጵያ ምግብ ብለሽ ነው የምትይው አይደል እንዴ? ስለዚህ መስቀል አደባባይ ላይ ትላንትና ኳስ ተጫውተዋል፣ ትላንትና ዘፋኞች አድርገዋልና ገንዘብ አውጥተንበታል የሚል ይሄ የሙኝ ንግግር ሊሆን አይገባም። ሰላም እንዲቀጥል ከተፈለገ ይዞታውን ለቤተክርስቲያኒቷ ካርታው ማስረከብ መቻል አለባቸው። ለወንድሞቻችንም በቂ ቦታ መሰጠት አለበት። መንግስት ከፈለገ የራሱን በቂ ቦታ ማዘጋጀት ይችላል። በምክንያት ቤተክርስቲያኒቷን ለማበጣበጥ የሚደረገው አሰራር ግን አግባብነት የለውም። ወዳጄ እግዚአብሔር ሲመታ አይታይም ሲጥል እንጂ። አፍጥር ላይ እኮ እናፈጥራለን ሲል አልነበር አመድ ጀማል? አባቱ ሞቶበት ለቅሶ ላይ አይደል የከረመው? አትችም። እግዚአብሔር አሰራሩ ረቂቅ ነው። ስለዚህ እኛ በሞቱት አንደሰትም፣ ነገር ግን ህልማቸው ይከስማል፣ እንደ ጢስ ይበናል እንጂ መስቀል አደባባይ መቼም ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ይኸውልሽ በሩሲያ ሴንት ፒተርስበርግ የሚባል ቦታ ነበር እና ሌኒንግራድ ስልጣኑን ሲይዝ ሌኒንግራድ ብሎ ሰየመው። ሌኒንግራድ ሞተ፣
ወደ ቀደመ ቦታው ሴንት ፒተርስበርግ ተመለሰ። አብዮት አደባባይ ተብሎ እኮ ተሰየመው ነበር። ከቦታውም ተነስተው ወደ ጊዮርጊስ ሄዶ ነበር። ግን እንደገና ተመለሰ። ታሪክ የመጀመሪያውን አይረሳምና ይመለሳል። ስለዚህ አሁን ላይ በቤተክርስቲያን ላይ የተጋረጠባትን አደጋ እንዴት ነው ማለፍ የሚቻለው? እንዴት ነው መፍታት የሚቻለው? በሁለት መልኩ ነው። አንደኛው ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች በአገር ውስጥም በውጭም ያለነው እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ በመሆን ከቤተክርስቲያኗ ጎን ልንቆም ይገባል። ልዩነታችንን አጥብበን በቃ ብዙ ያልተመቹ ነገሮች ሊኖሩ ይችላሉ። አስተዳደር ላይ ችግር ሊኖር ይችላል። ተተን አንድ ቤት ሲያያዝ ሳቱ ሲነድ እንዴት ተያያዘ ሳይሆን ሳቱን እንዴት እናጥፋው ነው የሚቀርበው። ሳቱ ከጠፋ በኋላ ሌሎቹ ነገሮች ላይ መነጋገር ይቻላልና ቤተክርስቲያናችን ላይ የመጣውን እሳት የመጣውን ክፋት የመጣውን ስደት ማስቆም የምንችለው በአንድነት ስንቆም ነውና ከቅዱስ ፓትርያርኩ ከቅዱስ ሲኖዶስ ጋር በመሆን ማህበራትም ሰንበት ትምህርት ቤትም አገልጋዮችም ህዝቡም በአንድ ድምጽ ሆኖ የቤተክርስቲያኗን ህልውና ሊያስከብር በሰላማዊ መንገድ ሊያስከብር ይገባል። ሁለተኛ አባቶች አብዝተው አራያነት ያለው ለምታልፍ ጊዜ ዋጋ ከፍለው እቺን ቤተክርስቲያን ሊታደጓት ይገባል። በመካከላቸው ምንም አይነት ክፍተትና መከፋፈል ሳይፈጠር እነዚህ ሃይማኖተኛ መስለው ፖለቲከኛ የሆኑ መስቀልና ሽጉጥ የታጠቁ ካድሬ የሆኑ አገልጋዮች የሚሆኑ አባቶች ለሆዳቸው ያደሩትን በማስዳት ቤተክርስቲያኗን ሊጠብቋት ይገባል። መንግስት ደግሞ ቆም ብሎ ያስብ፣ እጁን ከቤተክርስቲያን ላይ ያንሳ። እየሰራ ያለው አካሄድ አግባብነት የሌለውና ከቤተክርስቲያን ላይ እጁን ማንሳት አለበት። ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰላም ከሌላት መንግስት ሰላም ሊኖረው አይችልም። ስለዚህ የሰላም እመቤት የሆነችው ቤተክርስቲያን፣ የሰላም ደጅ የሆነችው ስንዱ እመቤት የሆነችው ቤተክርስቲያን ላይ የሚመጣውን ፈተና መንግስት እንዲረዳን አይደለም እንፈልገው፣ እጁን እንዲያነሳ ነው እንፈልገው። መብቷን እንዲያከብርላት፣ ልጆቿን እንዲጠብቅላት፣ በሃይማኖት ምክንያት ልጆቿ እየተገደሉ ስለሆነ ይሄ እንዲቆምላት ነው እንፈልገውና ነገ ብዙ አገልጋዮች ላይ አደጋ ሊመጣ ይችላል። እስራት ሊመጣ ይችላል። ሞት ሊመጣ ይችላል። ስደት ሊመጣ ይችላል። እነዚህ ነገሮች እንዳይኖሩ ራሱ ለራሱ ሲል ነው፣ ለማንም ሲል አይደለም፣ ለራሱ ህልውና ሲል መንግስት እጁን ከቤተክርስቲያን ላይ ሊያነሳ ይገባልና ቅድስት ኦርቶዶክስ ተዋህዶ ቤተክርስቲያን በክርስቶስ ደም ስለተዋጀች ማንም ስለፎከረ የትም የስልጣን ጥግ ቢሆን ቤተክርስቲያን አትፈርስም። እነሱ ራሳቸው ይፈርሳሉ፣ እሷ ግን ትቀጥላለች። ትላንትና ኦርቶዶክስን አከርካሪዋ መተናል ያሉት አከርካሪያቸው ተመቶ እስር ቤት ሲገቡ አይተናል። ከትላንትናው መማር ያልቻለ ሰው እጥፉን ደግሞ ዱቄት ሆኖ ሊበን ይችላልና ኦርቶዶክስ ተዋህዶ ቤተክርስቲያንን አትንኳት። ምንም አላደረገችም። ለኢትዮጵያ የጀርባ አጥንት ናት፣ ብርሃን የሆነችው ምን አደረገች? ስለዚህ የእኛን ስራ ለእኛ ተውልን። እኛ ራሳችን እርስ በርሳችን ተራርመን በቤታችን ውስጥ ስራችንን ሰርተን ቤተክርስቲያኒቷ የምትቀጥልበትን መንገድ እናመቻቻለን። ስለዚህ ቅዱስ ፓትርያርኩ ላይ በምክንያት ቅዱስ ፓትርያርኩ እየተባለ ኦርቶዶክስን ለማፍረስ የሚደረገው ሴራ ሊቆም ይገባል። ይሄንን አስመሬበት ነው ማለት ነው። በየትኛውም ቦታ ያሉት እኛና እስልምና ልንጣላ አይገባንም። ወንድሞቻችን ናቸው፣ ተከባብረን መኖር አለብን። እነሱም ጋር እኮ እርስ በርስ ለማጣላት ጥረት ተደርጎ ነበር፣ ለመከፋፈል ጥረት ተደርጎ ነበር። አሁን ደግሞ ወደዚህ ሶስት አይነት አካሄድ ነው ያለው። አንደኛው ኦርቶዶክስን ከኦርቶዶክስ ጋር ማባላት ነው። ሁለተኛው ሙስሊምን ከሙስሊም ጋር ማባላት ነው። ሶስተኛው ሙስሊምን ከክርስቲያኑ ጋር ማባላት ነው። እነዚህ ሶስት ፕሮጀክቶች ናቸው እየተሰሩ ያሉት። በሁለቱ በዚህኛው አልሳካ ሲላቸው በዚህኛው አልሳካ ሲላቸው በዚህኛው እየሄዱ ነው ያሉትና እግዚአብሔር ደግሞ ይፈርዳል። እግዚአብሔር ቀን አለው። እግዚአብሔር ሲመታ አይታይም፣ ሲጥል እንጂ። ስለዚህ እግዚአብሔር ይዋጋል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው እንደተባለ እግዚአብሔር ስለ ቤተክርስቲያን ይዋጋል፣ ስለ ተዋህዶ ይዋጋል። በገዳም ስላሉ አባቶች ብሎ መከራውን እንደሚያሳጥረው ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ መምህር ደረጀ፣ እግዚአብሔር ይስጥልኝ። እኔም ክብረት ይስጥልኝ። በዚህ በወቅታዊ ጉዳይ ላይ አስባችሁ ጠርታችሁ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንድነት ስሜት ተቆርቁራችሁ ስለተናገራችሁ ከልብ አመሰግናለሁ። እግዚአብሔር ይሄንን ቴሌቪዥን ያስፋል እንላለን። አሜን። አመሰግናለሁኝ። ተመልካቾቻችን፣ ከየኛ ቴሌቪዥን የየኛ መድረክ ፕሮግራማችን እስካሁን ያደመጣችሁት ይህንን ይመስል ነበር። የዛሬው እንግዳችን ሊቀ ትጉሃን መምህር ደረጀ ዘወይንዬ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የገዳማት ታሪክ ተመራማሪና የማህበረ ወይንዬ አቡነ ተክለ ሃይማኖት ወይም ስለ ኢትዮጵያ ዝማንልም ሰብሳቢ እሳቸውን እንግዳ አድርገንላችሁ ነበረ። በወቅታዊ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጉዳይ ማለት ነው።
ስለተከታተላችሁን እናመሰግናለን። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር አብራችሁን ትቆዩ ዘንድ ባክብሮት ጋብዛለሁ። መልካም ጊዜ ይሁንላችሁ።